سلام تينا استلين جتك براتو يا زكي تيوب تكتاتاوش بيا الله تشبت يك زيابير سلام كنا انت غارة هون اللين انجري بيك انو كام بسمة تو بلاي سا وچي مما قبات انجري بك زيابير هايل بنان تدقاف بنان تسألوت اندك اتلنو انجري يما مازناشن استي ملك تاچون نسما عندان دي مكوستاچو مولو نات سمواتشو من سلام الجوا يا لوت النجار نسمعك. تقدر سلام جارا أدميت أنا استأجوا أجي أردت متى يا لوت الدكا ما تشمي إني أنا لوت إني تروت سويتش أدميت أنا استأجوا إن الدكا راسل مجد إني أنا رو أجد واتشوا إنتو تمار يا شنكرو ميكائيل جوجان برندا راغويل. سلام. سلام. አንተ ሰላም ነህ? ተራ ጠብቅ እኔ ደግሞ እንዳቀ ተመልሰስ መጣ በኔ ጋናም በኋላ የተከበራችሁ የዘኪ ቲዩብ ተከታታዮች እንግዲህ በተለያዩ መርሃ ግብራት እንግዲህ የዘኪ ቲዩብ ወደ እናንተ የመጣ ነው። አላማው እንግዲህ ማህበራዊ ነክ ነገሮች ላይ ነው የሚያተኩረው። እንደምታውቁት እንግዲህ ያው ምገባ አለ። ከእንደገና ከምገባው ውጪ ደግሞ ሌሎች የበጎ አድራጎት ስራዎች አሉ። ተንቀሳቃሽ ቤት በመስጠት ያቅመ ደካሞችን ቤት በማደስ ትኩረቱን አድርጎ የሚሰራ ነው። ስለዚህ እስቲ ከበጎ አድራጎት ስራ ከተሰራላችሁ ማለትም ከምግብ ተመጋቢዎቻችን ደግሞ ምርቃት እስቲ እና አንዳንድ አስተባባቸውን እናድምጠና ደግሞ እንመለሳለን። እድሜያችሁ የረዘመ ይሁን፣ ረጅም እድሜ ረጅም ጤና ይስጣችሁ። ዛሬ ኑሮ በደከመበት ሰዓት አንድ ሰው ቤቱ ራሱ መምራት ባቃተበት ሰዓት ሰብስባችሁ ይሄ ያሳወጡ ማረጋችሁ ከባድ ሁኔታ ነው። ፈጣሪ አምላክ ሁለታችሁ ይክፈላችሁ። አው ይሁን ሁሉ መርዳት ማለት እንግዲህ እነቴን ነው፣ ቀላል አይደለም በየጊዜው እና በጣም እናመሰግናለን ነው። እግዚአብሔር ይስጥልን ተባረኩ፣ ብርኩኑ ተውልዳችሁ ዘራችሁ ይባረክ። እግዚአብሔር ይስጥልኝ፣ ተባረኩ፣ ብርኩኑ የሰጡት ይባረኩ። እናንተም ቆዩልን፣ ደህናውን እንጀራ ይክፈትላችሁ። በጣም እናመሰግናለን። ውድ የዘኪ ቲዩብ ተከታታዮች እናንተም ደግሞ ነፍሲ ማር ሲኖርባችሁ ደግሞ እንደዚህ ልደት ሲኖር ከዛ ደግሞ የመንፈሳዊ በዓላት ስታከብሩ በተለይ መንፈሳዊ በዓላት የምታከብሩ ሰዎች ትክክለኛ መንፈሳዊ በዓላት አከባበር አላማቸው ነዳያን የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ቤታቸው ዘንበል ያለባቸውን ደግሞ አቃንቶ ደግሞ ደስ የተሰኘ ኑሮ እንዲኖሩ ማድረግ ስለሆነ አላማው አደራችሁን በዚህ ስልክ ቁጥር እየደወላችሁ ይሄው አያቅትም 0949465946 እየደወላችሁ ማግኔት ትችላላችሁ፣ ወይም እዚህ ላይ በምትመለከቱት ስልክ ቁጥር መደወል ትችላላችሁ። ቀጥታ ከፈለጋችሁም ደግሞ ዋትስአፕ፣ ቴሌግራም፣ ቫይበር እዛ ላይ መልእክት ማስቀመጥ ትችላላችሁ። ቀሪ የማማዝናሽ ጨዋታዎችና ሌሎች ደግሞ የበጎ አድራጎት ስራዎች ጥቆማዎች አሉ። ወደዛ እንሄድና በዚሁ እንሰናበታለን። አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ የዚህ የሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ለጸበልተኞች ለአቅመ ደካሞች ምገባ በእናታችን በወይዘሮ ያየሽ አቡሃ ወይም ደግሞ በክርስትና ስማቸው ወለተ ማርያም ነፍስ ይማር ነው። እግዚአብሔር አምላክ ወለተ ማርያም ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን፣ በጸሎታችሁ አስቧቸው። ከምገባው በተጓዳኝ ደግሞ ለአንድ ሰው ተንቀሳቃሽ ቤት
እስከ ፍራሽና ብርድ ልብሱ እዛ አዲስ አበባ ላይ ሰጥተውልናል እግዚአብሔር ይስጥልን እግዚአብሔር ይስጥልን ሌሎቻችሁም ደሞ ልክ እንደ እናታችን እንደ ወይዘሮ ያየሻቧ ቤተሰቦች እናንተም በነፍስ ይማርስም ብትመግቡ ከእግዚአብሔር በረከት ታገኛላችሁ ለሟችም ደሞ ረፍት ነው በ0949465949 በ0949465946 ላይ ብትደውሉ ታገኙናላችሁ አራት ቦታ ነው ምገባም እና ከሄዱ አንደኛው እዚያውን ያለንበት ሽንቁሩ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው ሁለተኛው ደሞ እንጦጦ ማርያም ነው ሶስተኛው ማhall መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ነው አራተኛው ወጃም በረንዳ ከባቡር ትኬት መቆረጫው ጀርባ ነው በመትሽሉ ታቅም ከ60 ሰው ጀምራችሁ መመገብ ትችላላችሁ ሰላማችሁ ይብዛልን እናታችን የወለተ ማርያም ነፍስ ይማርልን ነፍስ ይማርልን አሁን ምን አለሽ ታማተኝታ የለም አማዝናሽ አንድ ከባድ ነገር ነግራኛለሽ ለነግሮት ነው የመጣሁት አጎታ አብረው ናቸው አሁን አዎ ይወዳታል እኮ ይወዳታል እኮ አብረው ናቸው ወይ አሁን አዎ ይወዳታል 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 በጣም ነው የሚወዳት እሱን አላልኩም ወዲያው ሁለት ልጆች ወልደውላት የለም አዎ ከሷ አጎት ሁለት ልጆች አሁን ወልደው ልጆች ትንንሾቹ ሁለት በጣም ነው የሚወዳት በጣም አቅፋት ነው ቀንቀን ራሱ እንደዚህ ቅፍ አርጓት ነው የሚውለው ፍራት ተዋጎት አዎ ፍራት ቶ እሷን ሲያቅፍ ነው የሚውለው ፍራት ቶ ምን ይበላሉ ሳይሰራ እሷን ማቀፌ ምግብ ሆነኛል ነው የሚለው የማይለው የለም እኮ እሷን ቅፍ አርጎ ይውላሉ አጎት ምን ይበላሉ ልጆቹ ሁለቱ ወልደዋል ተስቷ ፍቅርን በላለን ነው የሚለው ፍቅርን በላለን ፍቅር ምን እሽማግሌ አሮጊት ናቸው እነሱ ሁለቱ ልጅስ ያጠፋ የሚመከራል እሽማግሌ አሮጊት አጥፊ ዘ ባለጌ እንዴ ምን አደረጉ እንዴ መተቃቀፍ ምን ነውር ነው እንዴ እኮ እሱ ያጥግባቸው መተቃቀፉ የሽማግሌ ያሩጊ ቅሌታ መተቃቀፍ ብቻ ተቃቀፉ እና አንቺንና አንተንና ጀማለሽ እንዲገነጠሉ አንተንና ጀማለሽን የገነጠሉ ሊበሉ ሁለቱ ተቃቀፉ ብቻ ተቀምጠው ማለት የሽማግሌ ያሩጊ ቅሌታ ልጅስ ቢያጠፋ የሚመከራል አደፍሩስ አይደለም ያ ኒስትሮ የሚሰራው በምንድን ነው የሚያቆ ኒስትሮ የሚሰራው ራጉኤል ያ አንድ ጊዜ ራጉኤል ያቆረቦት እሱ ነው ነው አሁንም ኒስትሮ ነው የሚሰራው ኧረ ተሻሻለ እኮ እንኳን እሰይ
እኔ ሰው ስመቸው ደስ ነው የሚለኝ። አሁን እንት እንት ወጥ ነው። አሁን እሱ ጫማ መሸጥ ጀመረ። ጫማ ነጋዴ ሆነ። እሰይ እንኳን እንኳን አሜን። እኔ ጎፈሬው ልክ አደፍርሱን መስሎኝ ነበር። አረ ያደፍርስ እኮ የተለየ ነው። አደፍርስ እኮ በጣም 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 ጸጉሩ ረጅም ነው። የዚ ታሳውናቱ እስቲ ማርቅልኝ አለ። ወለቀረኩ ተሳውናቱ ጨበቀለ አይደለም ይ አርገው አርገው የሚሰቅሉትን ገስተሰ ፈክታ አልኩት። አረ እንደዚህ ሲሉ እንዳይሰማው ትን በላንተ አለ ኩተራሱ ላይ ይሄንን እንዴ አረ ጸጉሩ ነው ታሳውናቱ ያተረበ ታሳውናቱ የበቀለ አይደለም መርቁልኝ አለ። ታሳውናቱ የበቀለ አይደለም አልኩት። አደፍር ሲቀየሞታል ተው ጉራጌ ምንድነው ዘሩ ጉራጌ ነው